ሰላም ሰላም ዩቲዩብ ቤተሰቦቼ እንደምሰነበታችሁ ዳዊት ነኝ ከእናንተ ጋር ዛሬ ደግሞ ሌላ አይነት የምግብ አሰራር ይዤላችሁ መጥቻለሁ ሽሽታውክ አብረን እንስራ ዶሮ ዮጉርት ዘይት ድቅቃርጎ የተከተፈ ነጭ ሽንኩርት የቲማቲም ድልህ ወይንም ቶሜቶ ፔስት ፓፕሪካ ቀረፋ ዱቄቱ ወይንም ሲነመን ኦሬጋኖ የዝንጅብል ዱቄት ወይንም ጂንጀር ግራውንድ እና ጨውና ብላክ ፔፐር አሁን በመጀመሪያ የምናደርገው እንግዲህ ቺክናችንን ማሪኔት ማድረግ ነው እንግዲህ ከዚህ በፊት ሌሎች ቪዲዮዎች ላይ አይታችሁ ከሆነ ብዙ ቪዲዮዎችን በየጉርት ማሪኔት ሳደርግ አይታችኋል አሁንም ዛሬም በየጉርት ነው ማሪኔት ማድረግ ቺክን ብረስትን ብዙ ጊዜ በየጉርት ማሪኔት ማድረግ በጣም ጥሩ ነው ሚድልስቶች አሁን ብዙ ጊዜ እንደዚህ ይሄንን የሚያደርጉት በየጉርት ነው እንትን የሚያደርጉት አሁን የጉርታችንን ጨመርን ቀጥሎ የቶሜቶ ድልሁን ቶሜቶ ፔስት እንጨምራለን ቺሊ ፓውደር የዝንጅብል ዱቄቱን ዘይት ነጭ ሽንኩርት ኦሪጋኖ እቺ ቀረፋ በጣም ትንሽ ናት ፓወርፉል እንዳትሆን እኛ ብዙ ምግባችን ላይ ፓወርፉል ስለሚሆን በትንሹ ከጨመራችሁ ቆንጆ ይሆናል እና ይሄ ቀረፋ ወይንም ሲነመን እና ከዚህ ቀጥሎ ደግሞ ጨውና ብላክ ፔፐር ጨዋችን እንጨምራለን ብላክ ፔፐራችን እንጨምራለን አሁን ይሄን ከጨመርን በኋላ እናማስለውና እንቀላቅለውና ማሪኔት እናደርገዋለን ለአንድ ሰዓት ወይንም አንድ ሰዓት ኦቨርናይት ማ ቢሆን በጣም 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 አሪፍ ነው ኦቨርናይት ትግስቱ ኖሮ ኦቨርናይት ፍሪጅ ውስጥ ቢያደር በሚቀጥለው ቀን አታውቁትም ሽታውን አታውቁትም እንዲሁ በጣም የሚገርም አይነት ነገር ነው የሚሆነው እና አሁን ይህንን ለአንድ ሰዓት ያህል ትንለው እና ከዛ በኋላ እንደ ብሮሼት አይነት ነገር ነው የምንሰራ አብረን እናየዋለን እንግዲህ ያውላችሁ አሁን ይሄ ቺክናችን ከአንድ ሰዓት በላይ ነው ማሪኔት ያደረገው በደንብ ማሪኔት አድርጓል ቆንጆ ነው ሽታ ሁሉ ቆንጆ ነው እና አሁን እንትናችን ከመስራታችን በፊት እንደዚህ አይነት ባምቡ እንጨት የብሮሸት መስሪያ እንጨት እንዲኖረን ያስፈልጋል ያ እንጨት ይህን እንጨት ካል ውሃ ውስጥ እንዘፈዝፈዋል ምክንያቱ ኦቨኑ ሲገባ እንዳይቃጠልብን ይረዳዋል ደግሞ እንጨቷንም ሬዚስት ታደርጋለች ግን ውሃ ውስጥ መዘፍዘፉ ጥሩ ነው አሁን ይሄንን እንትን እንደዚህ ደብሮሸት እንደዚህ ማድረግ መቻል አለብን አሁን እንደዚህ ያደረግን እንበሰዋለን እንዲህ ያደረግን ይኸውላችሁ እንዴት እንደሚመስል ይዩት አሁን እየጨረስን ማለት ነው አሁን ከጨረስን በኋላ ይሄንን እንደዚህ እንትን ብለ ይሄን አንጥለው ይሄ ራሱ አሪፍ ነው ይሄ ዮጉርት ነው ላው ላይ እንቀባዋለን እንደዚህ እንደዚህ ሆነ ይሄ ራሱ አይጣልም ይሄ ራሱ ማሪኔት ነው እና ይሄንን ኦቨን ውስጥ በ350 ለ15 ደቂቃ እንከተውና እናየዋለን ካልበሰለ ግን እስከ 20 ደቂቃ መሄድ ይችላል ከዛ በላይ ግን ይበስላል ይደርቃል ከዛ በላይ አትሄዱ 15 ደቂቃ 350 ፈራ እንግዲህ ይሁላችሁ እንግዲህ ይሁላችሁ እንትናችን ቺክናችን ወጣ ሽሽታውክ ማለት ይሄ ነው እንግዲህ አሳያችኋለሁ እንዴት አድርገን እንደምናቀርበው አሁን በሚቀጥለው መጣለን እሱን ይዤ
ሳኒን እሺ አሳያችሁ። እንግዲህ ይወላችሁ የፋይናሊ ፕሬዘንቴሽናችን ይሄ ነው። ይሄን ነው የሚመስለው። ይሄ ነው ዋናው ኢንግሪዲየንቱ። እንግዲህ ዛሬ ይሄንን የሽሽታውክ የሚባለው ይሄ ነው። ይሄንን ሞቶ በፒታ ሮል አርጎ መብላት ይችላል። ይሄንን በሙሉ ያለውን ሳላድ እዚህ ውስጥ አርጎ ሮል አርጎ መብላት ይችላል። እና እዚህ ጋር ፕሌቱ ላይ እንዳቀረብኩላችሁ ለነግራችሁ ነው። አሁን ይሄን ፉል ፕሌት ስትበሉ ይሄ ሽሽታውኩን አሰራሩን አይታችኋል። ከሱ ቀጥሎ ደግሞ ይሄንን እንደዚህ ሄልዚ አርጎ ለመብላት ከፈለጋችሁ እኔ እዚች ጋር ያደረኩት ምንድነው ሰላጣና ቲማቲም ኮከምበር ከትፌ እና ኦሊቭ ኦይል እና ኢታሊያን ፔፐር ኢታሊያን ሲዝኒንግ እና ዘይት ኦሊቭ ኦይል ዘይት ኤን ቪኒገር ኤኒ ካይንድ ኦፍ ቪኒገር ይሆናል። እሱን ቪኒገር የማትፈልጉ ከሆነ ደግሞ ሎሚ መሆን ይችላል። እሱን አድርጋችሁ ሲምፕል ሳላድ ሰርታችሁ ይሄን አድርጋችሁ በፒታ እንግዲህ ለምን ፒታው እዚህ ጋር እንደሚመጣ እነሱን እንግዲህ ትራዲሽናሊ ወደ አረብ አካባቢ ያሉት ሀገሮች ትራዲሽናሊ ይሄን እንደም ስለሚበሉ ይሄንን እነሷን ፈቱሽ በሚሉት ሳላድ ነው የሚሰሩት። ፈቱሽ እዚህ አካባቢ ስንበላው ይከብደናል። ምክንያቱም ወደ እንትና ነገር አለ ይሄ የናና ቅጠል አለው ምናምን። ስለዚህ ይሄኛውን እኔ መርጨዋለሁ። ይሄኛውን ብዙ ጊዜ ስለምጠቀመው ነው። ይሄ ሲምፕል ሳላድ አድርገን በዚህ ስንበላው አይከብድም፣ ለሆድ በጣም ለኛ አዲስም አይሆንብንም። ይሄኛው እዚህ ጋ የምታዩት ይሄኛው ደግሞ ጋርሊክ ሶስ ነው። ይሄ አሰራሩን እንዳለ የፕሌሊስት ላይ ሄዳችሁ ሶስ ከሚለው ላይ የጋርሊክ ሶስ ብታዩት አሰራሩ እንዳለ አለ። ከሱ አሰራሩ መውሰድ ትችላላችሁ። እና ይሄን ማዘጋጀት ከፈለጋላችሁ ቬሪ ሲምፕል ነው። እኔ ከአንድ ሰዓት በላይ ማሪኔት ያደረኩት በደንብ እንዲሆን ፈልጌ፣ ግን በጣም የሚያስቸኩል ከሆነ ሀፋናዋ ግማሽ ሰዓትም ይበቀዋል። እና ይሄ ነው እንግዲህ እላችኋለሁ። አሁን ይህን የመሰለ ፕሌት ቆንጆ ምሳ፣ የማይከብድ ምሳ ነው ማለት ነው። እና እንደምትወዱትም ተስፋ አድርጋለሁ። እንግዲህ ስላያችሁኝ አመሰግናለሁ። ሰብስክራይብ እና ላይክ ሼር ማድረጉን አትርሱ። አመሰግናለሁ እንደገና። ደህና ቆዩ። እግዚአብሔር ይስጥልኝ።